سلام تنا استلنا بملو على ميم تجنيو يتوددشو يروح تبي بتسويش عون يدرسن سبر مرجلة عند ميكة تلوي كربل يبص اجنا بارتي سراس فتس امي كوميتي يكل اليويل اندي فرسي اسال لفونوسانة بفيدرال مجلس منا بمكلاكا سرايت يايل المجا لما سفتس امي ميرغون المجا لياكم يقبل تلو اتو كريستيان تادلنا دكتور دسالنج اني تكاتا تبتي تكو امي مكربيت عوالة تجلس والن يتوب ان هزوجوا بالفوت اسر تامتات بتلين بالفوت امس تامتات اجيغاس كفي بونا رهاب النات اني سدت النا مفناقل ما نتا كور جملة قرياوش النا يزرف جتوش انديون بما يبارو جتوش النا يساوا ممت تساتوش استي جنيا لوم هزباوي يفته يكونت نت انت النا يديمقراسي تياكيو سيبرا تابت يهديك اقزاز يهدباتشون يتفاتنا اگر يمافرس اكوي سمريتوش يمنفس قبرو وراش يهونو غجو يبلس اغنا بارتيم اينت النا مت اناتشون اسادقو كتلو باتشون بارتيو نه بارتيو امراروش با امرار سلتاتشون نا بك اتاتشولي اند اكال النا قلساو يميك اربو باتشون ጥያቄዎችና ተችቶች የብሔርና ሃይማኖት ቅርጽ በመስጠት የሚቀርቡ ነቀፌታዎችን ብሔርና ሃይማኖት ላይ የቀረቡ በማስመሰል ወደ ለየለት ህዝብን በህዝብ ላይ የሚያነሳሳ የዘር ፍጅት ቅስቀሳ ገብቷል። አገዛዙ ግጭትን እንደ ህልውና ማስጠበቂያ መሳሪያ እየተጠቀመበትም ይገኛል። አንድ ለአብነትም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በመጋቢት 2015 ዓ.ም የክልል ልዩ ኃይል አደረጃጀትን በተመለከተ ያሳለፈውን ውሳኔ ተከትሎ አገራችን ከነበረችበት አንጻራዊ መረጋጋት ሰላምና ተስፋ መፈንጠቅ ወደ ምስ ስጋትና የመበተን አደጋ ገብታለች። ይህንንም ተከትሎ ለኢትዮጵያና ኢትዮጵያን በጎ እሳቢ ያላቸው ወገኖች ሁሉ ገዢ ፓርቲ ወሰነውን አስተውሎት የጎደለው ውሳኔ እንዲያጤነው ደጋግሞ ቢወተውቱም ካፈርኩ አይመልሰኝ በሚመስል ጎረምሳዊ ግብር ውሳኔውን የተቹ ንቁ ዜጎችን የመንግስት ታማዋቅሮችን በመጠቀም ወደ ማፈን ተሻግሯል። የአገር መከላከያ ሰራዊቱንም ከግና ህገ መንግስታዊ መርሆች ባፈነገጠ አመልኩ በፓርቲ ጥርነፋ በማስገባት በህዝብና የክልል መንግስት መዋቅሮች ላይ በይፋ በማዝመት በንጹዋ ላይ ግድያና አፈናዎችን በመፈጸም ላይ ይገኛል። በዚህም በስድስተኛው ዙር ምርጫ የህዝብ ተወካዮች ምክር ቤት አባሉነን በእንደራሴነት የተመረጠን እኛ የተከበሩ ዶክተር ደሳለኝ ጫኔ፣ የተከበሩ አቶ ክርስቲያን ታደለ፣ የተከበሩ ሙሉቀን አሰፋ፣ የተከበሩ አበባው ደሳለውና የተከበሩ ዘመን ኃይሉ የብልጽግና ፓርቲ በመረጠን ህዝባችን ላይ እየፈጸመ ያለውን ፋሽዝም በጽኑ እያወገዝን የተፈጸሙ ህገ መንግስታዊ ጥሰቶችንና መደረግ ያለባቸውን ምክረ ሀሳቦች እንደሚከተለው እናቀርባለን። ብልጽግና ፓርቲ እንዳይሎች የኢትዮጵያ ፖለቲካ ፓርቲዎች ሁሉ በኢትዮጵያ ብሔራዊ ምርጫ ቦርድ ተመዝግቦ የሚንቀሳቀስ ሆኖ ሳለ በስራ አስፈጻሚ ኮሚቴው የክልል ልዩ ኃይሎችን በተመለከተ ያስተላለፈው ውሳኔ በየትኛውም የአገሪቱ ህግ ለፓርቲው በስልጣንነት ያልተፈቀደ ሆኖ አግኝተነዋል። የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ውሳኔ ፓርቲው ህገ መንግስታዊ የመንግስትና ህዝብ ተቋማትን እንደ ፓርቲው አደረጃጀት የቆጠረ ለብቻው በፓርቲው ደረጃ በህዝብና በመንግስት ተቋማት ላይ አዛዥ እና አዛዥ እንደሆነ አድርጎ ያቀረበ በመሆኑ ከህግ ሞራልና አሰራር አንጻር ተቀባይነት የሌለው ከመሆኑን ባሻገር በሰላማዊና ህጋዊ መንገድ ተመዝግበው የሚንቀሳቀሱ የፖለቲካ ፓርቲዎች የታጠቀ ኃይል ማንቀሳቀስ የማይችሉ መሆናቸውን የሚደነግገውን ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር የተመለከተውን አዋጅ ቁጥር 1162 ህዝባር 2011 የተላለፈ ነው። በመሆኑም የኢትዮጵያ ብሔራዊ ምርጫ ቦርድ ይህንኑ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ህግ የጣሰ ውሳኔ በመርመር በፓርቲው ላይ ተገቢውን የህግ እርምጃ እንዲወስድ እንጠይቃለን። ሁለት በኢፌዴሪ ህገ መንግስት አንቀጽ 52 ላይ የክልሎችን ስልጣን በሚደነግ ገው አንቀጽ 52 ህዝባር 2 ህዝባር 10 የክልሉን ፖሊስ ኃይል ያደራጃል ይመራል የክልሉን ሰላምና ጸጥታ ያስጠብቃል በማለት ክልሎች የራሳቸውን የፖሊስ ኃይል የማደራጀት ህገ መንግስታዊ መብት እንዳላቸውና አደረጃጀቱና አመራሩን በራሳቸው የሚወሰን መሆኑን በማያሻማ መልኩ ያስቀምጣል። የክልል ልዩ ኃይሎች በክልል መንግስታት ምክር ቤቶች በኩል በአዋጅ የተቋቋመው ፖሊስ ኃይል አካል ሲሆኑ ተጠሪነታቸውም ለየክልሎቹ ፖሊስ ኮሚሽኖች ነው። ሰይጣን ላመሉ ከመጽሐፍ ያጣቅሳል እንዲሉ የብልጽግና ፓርቲ ክልሎች መደበኛ ፖሊስ ብቻ ነው የተፈቀደላቸው የሚል አይናችሁን ጨፍኑ ላሞኛችሁ ሙግት ቢያቀርብም ቅሉ እንደ ሃይማኖታዊ ቅዱስ መጽሐፍ በሚያመልከው የኢፌዴሪ ህገ መንግስት ውስጥ አንድ ቦታ መደበኛ ፖሊስ ብቻ ስለመፈቀዱ የሚያትት የህግ ድንጋጌ የለውም። ይልቁንም በዚሁ ህገ መንግስት አንቀጽ 52 ህዝባር 1 ላይ ለፌዴራል መንግስት በተለይ ወይም ለፌዴራሉ መንግስትና ለክልሎች በጋራ በግልጽ ያልተሰጠ ስልጣን የክልል ስልጣን ይሆናል የሚለው ድንጋጌ የልዩ ኃይል ፖሊስ ማቋቋምን የክልሎች ልዩ መብት አድርጎ የሚያስቀምጥ ነው። የክልሎች ልዩ ኃይል አደረጃጀት ህገ መንግስታዊ አይደለም ቢባል እንኳን በአንድ ፓርቲ የስራ አስፈጻሚ ኮሚቴ ውሳኔ ሳይሆን ማቋቋማቸው የክልል መንግስታት በኩል የማቋቋሚያ አዋጆቻቸው ማስተካከያ እንዲደረግበት ተደርጎ የህግ ክፍተቱ የሚታረም ሆኖ መሰል መብቶች ለክልሎች የተተው መሆናቸው ተጠየቅ የሚቀርብባቸው አይሁንም። ሶስት የፌዴራል መንግስትና የአገር መከላከያ ሰራዊት አንድ ፓርቲ የግል ንብረቶች አለመሆናቸው እየታወቀ በተለይም በኢፌዴሪ ህገ መንግስት አንቀጽ 7 ስለመከላከያ መርሆች በሚያትተው ንዑስ አንቀጽ 5 የመከላከያ ሰራዊቱ ተግባሩን ከፖለቲካ ድርጅቶች ወገናዊነት ነጻ በሆነ አኳኋን ያከናውናል የሚለውን ድንጋጌ በመጣስ እንዲሁም የአገር መከላከያ
መከላከያ ሰራዊት በፖሊስ ሰራዊት በተለይም በክልሎች የፖሊስ አደረጃጀት ላይ ውሳኔ ለመስጠትና ማስተካከያ ለማድረግ የህግ ስልጣን ሳይኖረው በመረጠን ህዝብና በራሱ በጀት በሚያስተዳድራቸው ህዝባዊ ተቋማቱ ላይ የታወጀው ጦርነት የለየለት ፋሽስታዊ ተግባር ሆኖ አግኝተነዋል። አልቃ ገብነቶችም በኢፌድሪ ህገ መንግስት አንቀጽ 51 ዝባር 1455 16 እና 62 መሰረት የተከናወኑ ባለመሆናቸው ግልጽ ህገ መንግስታዊ ጥሰቶችና አገር አፍራሽ ተልእኮች ናቸው። የፌዴራል መንግስቱ በክልሎች ላይ በተለይም በአማራ ክልል እያደረገ ያለው ጣልቃ ገብነት የብልጽግና ፓርቲ በመቃብሬ ላይ ካልሆነ አልደራደርባቸውም የሚላቸውን ፌዴራሊዝምና የኢፌድሪ ህገ መንግስት ጭምር ገደል የከተተ ነው። በተለይም ሰራዊቱ በማናቸውም ጊዜ ለህገ መንግስቱ ተገዥ መሆን እንዳለበት የሚደነግገው አንቀጽ 874 ድንጋጌ ይሻረ ነው። በብልጽግና ፓርቲ የተፈጸሙ መሰል የአገር አፍራሽ ህገ መንግስታዊ ጥሰቶችን የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤትና መላው ኢትዮጵያን በጽኑ እንድታወግዙት ጥሪያችን እናቀርባለን። በተለይ ህገ መንግስታዊ ስርዓትን የመጠበቅና የማስጠበቅ የህግ ግዴታ ያለባቸው ተቋማት አስፈላጊውን እርምጃ ሁሉ በመውሰድ የብልጽግና ፓርቲን አገር የማፍረስ እኩይ ተልእኮ ታስቆሙ ዘንድ በአጽንኦት እናሳስባለን። የመከላከያ ሰራዊት አባላት በህዝባቸውና የቁርጥ ቀን ባለውለታቸው በሆነው ልዩ ኃይል ላይ የሚወስዱትን እርምጃ እንዲያቆሙና ወደ ካምፖቻቸው እንዲመለሱ፣ በተለይም የአማራ ልዩ ኃይል አባላት የአገር አንድነት የመጨረሻ ምሽግ ከሆነው የመከላከያ ኃይል ጋር ወደ ግጭት የሚያስገቡ ጉዳዮችን በማስወገድ ተረጋግተውና አንድነታቸውን ጠብቀው በካምፖቻቸው እንዲሰባሰቡ፣ የአማራ ህዝብ ለልዩ ኃይሉ ተገቢውን ድጋፍ ሁሉ እንዲያደርግ መላው ኢትዮጵያንም የብልጽግና ፓርቲ የስራ አስፈጻሚ ኮሚቴን ይህ ህገ መንግስታዊ አገር አፍራሽ እርምጃ በአንድነት እንድታወግዙ ጥሪያችን እናቀርባለን። አምስት የፖለቲካ ሊቃን፣ የፖለቲካ ፓርቲዎች፣ ሚዲያዎችና የማህበረሰብ አንቂዎች ግጭት አባባሽ ከሆኑ ጉዳዮች በመታቀብ የገዢውን ፓርቲ ፋሽስታዊ እርምጃዎች በመርህና ህግ በመመርኮዝ በጽናት ትታገሉ ዘንድ ከአደራ ጭምር ጥሪያችን እናቀርባለን። ስድስት በዓለም አቀፍ የዲፕሎማቲክ ማህበረሰቡ የብልጽግና ፓርቲ ከገባበት አገር የማፍረስ እኩይ ተልእኮ በመታቀብ ህግ አክብሮ እንዲንቀሳቀስ በየጊዜው ግጭቶችን እየጠመቀ በንጹሃን ላይ የሚያደርሰውን የዘር ፍጅትና ማንነት ተኮር ጅምላ ጭፍጨፋዎችን እንዲያቆም የሰብአዊ መብቶችን አክብሮ የመንቀሳቀስ ዓለም አቀፋዊ መሪዎች እንዲያከብር አስፈላጊ እርምጃዎችን ሁሉ በመውሰድ ታሪካዊ ኃላፊነታችሁን ትወጡ ዘንድ ጥሪ እናቀርባለን። ይህ የማይሆን ከሆነ ግን ዓለም አቀፉ ማህበረሰብ በሩዋንዳ የዘር ፍጅት የፈጸመውን ታሪካዊ ስህተት እንደሚደግም ማስጠንቀቅ እንፈልጋለን። የተቃዋሚ ምክር ቤት አባላት። ይህ በእንዲህ እንዳለ መስከረም አበራ ለኢመደበኛ አደረጃጀቶች ወታደራዊ ስልጠናና የተኩስ ልምምድ ስትሰጥ ነበር ሲል ፖሊስ ወንጅሏል። ከትናንት በስቲያ እሁድ በፖሊስ ቁጥጥር ስር የዋለችው የመገናኛ ብዙሀን ባለሙያዋ መስከረም አበራ ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥራ በፍርድ ቤት 13 የምርመራ ቀናት ተፈቅዶባታል። መስከረምን ፍርድ ቤት ያቀረባት የፌዴራል ፖሊስ ተጠርጣሪዋ ለኢመደበኛ አደረጃጀቶች ወታደራዊ ስልጠናና የተኩስ ልምምድ ስትሰጥ ነበር ሲል ያልተጠበቀና አስገራሚ ክሱን ለፍርድ ቤቱ አስረድቷል። ፖሊስ ዛሬ ማክሰኞ ሚያዝያ 3 2015 ዓ.ም በመስከረም ላይ ውንጀላ ያቀረበው ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። በችሎቱ መስከረምን ወክሎ የቀረቡት ጠበቃዋ አቶ ሄኖክ አክሊሉ በበኩላቸው ፍርድ ቤቱ የደንበኛቸውን የዋስትና መብት እንዲጠብቅ ጠይቀዋል።